Wow, አስቸኳይ ሽያጭ ሊያልፎት የማይገባ ኮንዶሚኒየም። አዎ፣ ይዘንላችሁ ቀርበናል። ይህን ኮንዶሚኒየም በእውነት እንዳያመልጣችሁ ተመልክቱት። ባለ ሁለት መኝታ ነው። ባለ ሁለት መኝታ ኮንዶሚኒየም፣ የቤቱ ጥራት ምንም የማያወጣለት ነው። መመልከት ይቻላል። በጣም ያምራል። በጣም ተመልከቱት። ሳሎኑ ሰፊ 80 ካሬ ሜትር ስፋት፣ አጠቃላይ የቤቱ ይዞታ ነው። እያንዳንዱ የቤቱ እቃ እንደምታዩት ኪችን ካቢኔት በደንብ የተገጠመለት ነው። በጣም ጽድት ያለ ነው። ተመልከቱት፣ ተመልከቱት። አዎ፣ ይሄን ቤት የራሱ ያርጉት። የት ነው የሚገኘው? አዎ፣ ባልደራስ ሳይት። እንደሚታወቀው ባልደራስ ሳይት በከተማችን ተፈላጊ የሆነ ቁጥር አንድ ሳይት ነው። ይህንን ኮንዶሚኒየም የራሱ ቢያደርጉ እውነት በደንብ ያዋጣውታል። አዎ፣ ይህንን እያለን እንዳዩም እንደምታዩት ይህንን ድረገጽ www.ኮንዶዲስ.ኮም ቢከተሉና ቢያዩ በየቀኑ አዳዲስ የሚወጡ ኮንዶሚኒየሞችን ስለምንለጥፍ እዛ ላይ ማየት ትችላላችሁ። የቤቱን ገጽታ እስቲ ተመልከቱት። ሁሉንም እዩትና እንመለሳለን። አዎ በደንብ አያችሁት መሰለኝ። አሁን ዋጋው ስንት ነው ብላችሁ ለምትጠይቁ፣ ዋጋው 11 ሚሊዮን ብር ነው። ድርድር አለው። እዚህ ስልክ ላይ ደውለው ያነጋግሩ።